ሰላም እንዴት ቆያችሁኝ? በዚህ ቪዲዮ የሳይኮሎጂ ፍሬሽማን ኮርስ ቻፕተር 5 ከፓርት 1 የቀጠለ ኢሞሽን በሚለው ርዕስ ላይ አጠር ባለ ቪዲዮ መጥቻለሁ። ጥያቄና አስተያየት ካላችሁ ኮሜንት ላይ ጻፉልኝ። አመሰግናለሁ። ኢሞሽን ወይም ደግሞ ስሜት የምንለው ቃል ምን እንደሆነ ትርጉሙን እዚህ ላይ እናያለን። በዚህ ቴብል ላይ እንደምትመለከቱት ጥያቄ ይጠይቀናል። Dear students, what makes you emotional? ተማሪዎች ምንድን ነው እናንተን ስሜታዊ የሚያደርጋችሁ ነገር? እና what symptoms are commonly observed when you are emotional? እርሶ ስሜታዊ በሚሆኑበት ጊዜ ምን ምልክቶች በብዛት ይታያሉ ነው? እዚህ ላይ የራሳችሁ መልስ እንድታስቀምጡ ይጠይቃችኋል። እኔ በቀጥታ ወደ definition ስገባ The Latin word meaning to move is a source of both words used in this chapter, over and over again, motive and emotion. To move የሚለው የላቲን ቃል ትርጉም ያለው ሲሆን በዚህ ምዕራፍ ውስጥ ደግሞ በሞቲቬሽን እና በኢሞሽን ላይ በተደጋጋሚ የተጠቀምነው የሁለቱ ቃላት ምንጭ ነው። Emotion can be defined as the feeling aspect of consciousness characterized by a certain physical or usual certain behavioral that reveals the feelings to the outside world and the inner awareness of feelings. ኢሞሽን የምንለው ስሜት ማለት ሲሆን የኮንሽየስነስ ወይም ደግሞ የንቃተ ህሊና የምንለው የተወሰኑ የአካላዊ መነቃቃቶች፣ አንዳንድ ስሜቶች ለውጭ ዓለም የሚገልጽ ባህሪ እና የስሜቶች ውስጣዊ አስፔክት ወይም ግንዛቤ ተብሎ ሊገለጽ ይችላል። አዌርነስ ኦር ግንዛቤ ተብሎ ሊገለጽ ይችላል። ፍሮም ዚስ ሾርት ዴፊኒሽን ዊ ካን አንደርስታንድ ዛት ዜር አር ስሪ ኤሌመንት ኦፍ ኢሞሽን ዋን ፊዚዮሎጂ፣ ቢሄቪራል ኤንድ ሳብጀክቲቭ ኤክስፔሪንስ። እዚህ ላይ እንደምንረዳው ሶስት ኤሌመንቶች አሉት። እነሱም በዝርዝር እዚህ ላይ እናያለን። የመጀመሪያው ዘ ፊዚዮሎጂ ኦፍ ኢሞሽን ነው። ዌን ኤ ፐርሰን ኤክስፔሪንስስ አን ኢሞሽን ዜር ኢዝ ኤ ፊዚካል አሮዥዋል ክሬትድ ባይ ኤ ሲምፓቲክ ነርቨስ ሲስተም። ዘ ሄርት ሬት ኢንክሪዝስ፣ ብሪዚንግ ቢካም ሞር ራፒድ፣ ዘ ፒፕል ኦፍ ዘ አይ ዳይሌት ኤንድ ዘ ማውዝ ሜይ ቢካም ድራይ። ቲንክ አባውት ዘ ላስት ታይም ዩ ዌር አንግሪ ኤንድ ዴን አባውት ዘ ላስት ታይም ዩ ዌር ፍራይትን። ዘ ፊዚዮሎጂ ኦፍ ኢሞሽን የምንለው አንድ ሰው አንድ ስሜት ሲሰማው የአዛኝ የነርቭ ስርዓት ውስጥ የተፈጠረ አካላዊ መነቃቃት ይኖራል። የልብ ምት ይጨምራል። አተነፋፈስ በጣም ፈጣን ይሆናል። የአይናችን ፒፕል ይሰፋል። አፋችንም ሊደርቅ ይችላል እና ለመጨረሻ ጊዜ የተናደድንበት እና ለመጨረሻ ጊዜ የፈራንበትን እናስታውሳለን፣ እናስባለን። Although facial expression do differ between various emotional responses, emotions are difficult to distinguish from one another based on outward bodily reactions alone. It is quite easy to make mistake a person who is afraid or angry as a being. Although facial expression or የፊታችን ገጽታዎች በተለያዩ የስሜታዊ ምላሾች መካከል ቢለያዩም በውጫዊ የሰውነት ምላሾቻችን ላይ ተመስርተው ስሜቶችን ከአንዱ አንዱ መለየት አስቸጋሪ ነው። ለምሳሌ afraid or angry ለመለያየት ከባድ ነው ማለት ነው። በቀጣይ የምናየው the behavior of emotion ነው። ይህንን ከማየታችን በፊት ቤዚክ የምንላቸውን የኢሞሽን አይነቶች እናያለን። The first one is happiness, the second is sadness, the third one is fear, fourth disgust, fifth anger and the last is surprise ናቸው። ዲቴልስ ናቸው። happiness ወይም ደግሞ ደስታ የምንለው tends to be the one that people strive for the most. Happiness is often defined as a pleasant emotional state that's characterized by feelings of joy, satisfaction and well-being ናቸው። እነዚህ ደስታ የምንለው ሰዎችን ደስታን ለማግኘት የሚጥሩት የከስሜቶች መካከል አንዱ ነው። ሃፒነስ ብዙውን ጊዜ በእርካታ በደስታና በጥሩ ሁኔታዎች የሚገለጽ ደስ የሚል ስሜታዊ ሁኔታ ተብሎ ይገለጻል። ዘ ሰከንድ ዋን ኢዝ ሳድነስ። ሳድነስ ወይም ደግሞ ሀዘን የምንለው ዚስ ኢዝ አናዘር ታይፕ ኦፍ ኢሞሽን ኦፍን ዲፋይንድ አዝ ኤ ትራንሰንት ኢሞሽናል ስቴት ካራክተራይዝድ ባይ ፊሊንግስ ኦፍ ዲስአፖይንትመንት፣ ሆፕለስነስ፣ ዲስኢንተረስት ኤንድ ዳምፕንድ ሙድ ነው። ይህ ሀዘን ወይም ደግሞ ሳድነስ የምንለው በብስጭት፣ በሀዘን፣ በተስፋ መቁረጥ ስሜት፣ በፍላጎት ማጣት እና በተዳከመ ስሜት የሚታወቅ ጊዜያዊ ስሜታዊ ሁኔታ ተብሎ የሚገለጽ ሌላ አይነት ስሜት ነው። ዘ ሰርድ ዋን ኢዝ ፊር። ፊር የምንለው ፍራቻ ማለት ነው። ፊር ኢዝ አ ፓወርፉል ኢሞሽናል ዛት ካን ቢ ኦልሶ ፕሌይ አን ኢምፖርታንት ሮል ኢን ሰርቫይቫል ዌን ዩ ፌስ ሳም ሶርት ኦፍ ዳንጀር ኤንድ ኤክስፔሪንስ ፊር ዩ ጎ ትሩ ዋት ኢዝ ናውን ሀዝ ፋይት ኦር ፍላይት ሪስፖንስ ነው። ይህ ፍርሃት ወይም ደግሞ ፊር የምንለው በህልውናችን ውስጥ ትልቅ ሮል ያለው ኃይለኛ ስሜት ነው። አንድ አይነት አደጋ በሚያጋጥመን ጊዜ እና ፍርሃት ሲገጥመን ወይም የገጠመን ነገር መልሰን እንገጥማለን ወይም አሊያ ከዚያ ለማምለጥ እንጥራለን። እናም ይህንን ከዛ ነገር ለማምለጥ በምንሞክርበት ፋይት ኦር ፍላይት ተብሎ የሚታወቀው ነገር ውስጥ ለገጠመን ችግር ከሁለት አንዱ ምላሽ እንሰጣለን ማለት ነው።
The fourth one is disgust. No, disgust is another of the original six basic emotions. Disgust can be displayed in number of ways, including body language. In body language, turning away from the object of disgust. Physical reaction, emnelacho demo, such as vomiting or retching, nacho. Facial expression, emnelacho. እነዚህ ዲስከስት የምንላቸው ከነዚህ ከስድስቱ መሰረታዊ ስሜቶች ውስጥ አንዱ ሲሆን በተለያየ መንገዶች ይገለጻል። በቦዲ ላንጉጅ ወይም በሰውነት ቋንቋ ከአጸያፊው ነገር መራቅ ነው። እነዚህ አካላዊ ምላሽ ወይም ደግሞ ፊዚካል ሪአክሽን የምንላቸው ደግሞ እንደ ማስታወክ ወይም ማስመለስ ሊሆን ይችላል። የፊት ገጽታዎች ወይም ፋሻል ኤክስፕሬሽን ያልናቸው ደግሞ አፍንጫችን መጨማደድ እና የላይኛው አፋችንን ከንፈራችንን ማጠፍ ሊሆን ይችላል። In the fifth one, we have anger. No, anger can be particularly powerful emotion characterized by feelings of hostility, agitation, and frustration, and towards others, like fear. Anger can be played a pain of our bodies, fight or flight response. Anger we have to say that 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 we have to fear that በሰውነታችን ላይ ሁለቱንም ወይም ያንን ነገር መግጠም ወይም ደግሞ ማምለጥ የሚሉ ምላሾችን ይሰጣል ማለት ነው። The last one is surprise. Surprise is የምጨርሻው ነው። Surprise is another one of the six basic type of human emotions. Surprise is usually quite brief and it's characterized by psychological startle response following something unexpected. No. Surprise ወይም መደነቅ የምንለው ግርምት መፍጠር ሲሆን ከሰዎች ስሜት አንዱ ነው። Surprise ብዙውን ጊዜ አጭር ስሜት ነው። እናም ያልተጠበቀ ነገርን ተከትሎ በፊዚዮሎጂያዊ አስደንጋጭ ምላሽ ይታወቃል። እና the behavior of emotion tells us how people behave the grip of emotion. There are facial expression, body movement, and action that indicate to others how people feel. Frowns, smiles, and sad expression combined with hand gestures. The turning of one's body and spoken word produce of an understanding of emotion. እና the behavior of emotion የምንላቸው ሰዎች በስሜታቸው ውስጥ እንዴት እንደሚሰሩ ይነግረናል። አንድ ሰው የሚሰማውን ስሜት ለሌሎች የሚጠቁሙ የፋሻል ኤክስፕሬሽን ወይም የፊት መገለጫዎች ከእጅ ምልክቶች ከሰውነት ሁኔታ ጋርና የንግግር ቃላቶች ጋር አንድ ላይ ተጣምረው ስሜትን ሁኔታ ለመረዳት ይጠቅማሉ። people fight, run, kiss, and yell. ሰዎች ይሮጣሉ፣ ይጣላሉ። something else facial expression on ezigar demnay facial expression can vary across different cultures enezi facial expression we meet megelechoch yeminelacho inde bahalu lilayayu bichulum bizochu bewlachinim zend and ayinet nacho lemila and the last one subjective experience or labeling emotion is the third component of emotion and it involves interpreting the subjective feeling by giving it a label. Anger, fear, disgust, happiness, sadness, shame, interest, surprise, and so on. እነዚህ ቅድም ያልናቸው ቤዚኮቹ ላይ በደንብ ዘርዝረን አይተናቸዋል። ሰብጀክቲቭ ኤክስፒሪየንስ ኦር ላብሊንግ ኢሞሽን የምንለው ደግሞ የስሜቱን ሶስተኛ አካል ሲሆን የስሜታዊነትን ስሜት መለያ ምልክት በመስጠት ወይም በመተርጎም ይከታተላል። እናም እነዚህን ያካታል፤ ቁጣን፣ ፍርሃትን፣ ጥላቻን፣ ደስታን፣ ሀዘንን፣ እረፍትን፣ ፍላጎትን፣ መደነቅና የመሳሰሉት ሲሆኑ another way of labeling this component is to call it cognitive component because the labeling process is the matter of retrieving memories of previous similar experiences. እናም ሌላው የዚህ መለያ የኮግኒቲቭ አካል ብሎ መጥራት ነው። ምክንያቱም የዚህ መለያ ሂደት ከዚህ ቀደም ያጋጠሙትን ተመሳሳይ ልምዶችን፣ ትውስታዎችን በማንሳት የስሜቱን አይነት በመገንዘብና የመፍትሄ ሐሳቦችን የማምጣት ጉዳይ ነው። አንድ ሰው ወይም ደግሞ እዚ ላይ እንደምናየው the level of a person applies to the subjective feelings is at least in part a learned response influenced by the person's language and culture. Such levels may differ in people and of different cultural backgrounds. ይህም አንድ ሰው በተጨባጭ ስሜት ላይ የሚሰራ መለያ ቢያንስ በከፊል በዚያ ሰው ቋንቋና ባህል ተጽዕኖ ላይ የሚሰጥ ምላሽ ነው። እንደዚህ አይነት መለያዎች የተለያየ ባህል ባላቸው ሰዎች ሊለያዩ ይችላሉ። በቀጣይ ቪዲዮ ቲዮሪ ኦፍ ኢሞሽንን እናያለን። አመሰግናለሁ።